ሰላም እግዚአብሔር ይብዛላችሁ ሁላችንም ባላችሁበት የእግዚአብሔር ሰላም የእግዚአብሔር ቸርነት አይለያችሁ ሁሉ ሰላም ነው ሁሉ መልካም ነው እኔ በጣም ደህናነኝ ነኝ እግዚአብሔር የተመሰገነ ይሁን መልካም ማድረግ መልካም ነው በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዞን ይከፈሉናል ስለዚህ ጊዜ መልካም ነገር ለማድረግ እንሙከር ለዩቱብ ቻናሌ ቤተሰብ የሆናችሁ በድጋሜ እንኳን ወደ ልጅ ቢኒቲው በሰላም መጣችሁ እያልኩኝ ለዩቱብ ቻናሌ አዲስ የሆናችሁ ማለትም ዛሬ ገና የገባችሁ ካላችሁ ደግሞ እንኳን መጣችሁ እንኳን ወደ ልጅ በሰላም መጣችሁ እያልኩኝ የሰብስክራይብ ምልክቷን ተጫኗት በመቀጠል የደውል ምልክቷን ንኳት የምለቃቸው ቪዲዮዎች አያመልጣችሁም እንዲደርሳችሁ ከፈለጋችሁ ሰብስክራይብ ልታደርጉ ይገባል ማለት ነው በመላው አለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የሙስሊም እህት ወንድሞቼ በሙሉ እንኳን አደረሳችሁ ብያለሁ ዛሬ በዓላችሁ ነው እንኳን አደረሳችሁ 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 ብያለሁኝ እንግዲህ ባላችሁበት በአሉ የሰላም የፍቅር የአንድነት የመተሳሰብ እንዲሆናችሁ መልካም ምኞቴ ነው ማለት ነው ትናንትም እንዲሁ በጽሁፍ ፖስት አድርግ ነበረ እንኳን አደረሳችሁ ብዬ በዋዜማው ዛሬ በአሉ ነው በአል ጥሩ እያለፈላችሁ እንደሆነ ተስፋ አደርጋለሁኝ አንዳንድ አወቅን አወቅን የሚሉ ልጆች አሉ እንኳን አደረሳችሁ እንኳን አደረሰን መባባል የለብንም የሚሉ ሃይማኖትን ከሃይማኖት ማጣላት የሚፈልጉ ሰዎች አሉና በጣም ግርም ይሉኛል ለምን ያደግንበትን ባህላችንን ወጋችንን ለምን አሁን ላይ ለመጣል እንደሚፈልጉ አላቅም እኛ ኢትዮጵያውያን ሙስሊም እህት ወንድሞች ተከባብረን ተዋደን ተፋቅረን በሰላም መኖር የምንፈልግና የምንችል ሰዎች ነን ስንኖርም ኖረናል እስከዛሬም ድረስ እና እኔ ባደግኩበት አካባቢ በሰላም በፍቅር ነው ስንኖር የነበረው የበዓላችን የኛ የክርስቲያኖች በዓል በሚሆን ጊዜ ሙስሊሞች መጥተው ለተ ወንድሞቻችን ጉሮ ቤት ጠርተን መጥተው አብሮን በልተው አብሮን ይጠጣሉ ስጋ ከስጋ ውጭ ሁሉ ነገር እንበላለን እውነታውን ነው የማወራው በነገራችን ላይ ስጋ ሲሆን አይበሉም እኛ ማንበላም ከዛ ባለፍ ያሉትን ምግቦች ግን በደንብ ነው የሚበሉት በደንብ ነው እኛ የምንበላው ማለት ነው እና በሰላም በፍቅር ነው ስንኖር የነበረው ስለዚህ ያንን የነበረን ፍቅራችን ያ የነበረን ሰላማችን ያ የነበረው አንድነታችንን ለምን አሁን ላይ ለማደፍረስ እንደምንሞክር አንዳንድ ልጆች አላቅም ና እባካችሁን እባካችሁን የሚያምርብን ሰላም ስንሆን ነው የሚያምርብን አንድ ስንሆን የሚያምርብን ፍቅር ሲኖረን ነው ና በሰላም በፍቅር ተዋደን ተፋቅረን ብንኖር መልካም ነገር ነው ስለዚህ እባካችሁን እባካችሁን ያንን ከልቦናችሁ ውስጥ ከውስጣችሁ አድርጉት ጠላቻን ከውስጣችሁ አውጡት ፍቅር ይኑረን ሰላም ይኑረን አንድነት ይኑረን ከሙስሊም እህት ወንድሞቻችን ጋር ማንነታችን አንድ ነው እምነታችን ቢለያየም ማንነታችን ግን አንድ ነው ያንን ማመን አለባቸው እኔ ሁሉም ሰው አንድ ነው ለእኔ ማለት ነው ለእኔ ሁሉም ሰው አንድ ነው እምነት ማንም ሰው የፈለገውን እምነት መከተል ይችላል በነገራችን ላይ ማንም ሰው ትክክል ነው ያለውን ነገር የማምለክ እምነት የመከተል መብት አለው ማንነታችን ግን አንድ ነው ስለዚህ ማንነታችንን ፍቀን ማውጣት ስለማንችል ሁላችንም በማንነታችን ተከባብረን ተዋደን ልንኖር ይገባል ማለት ነው እኔ በነበርኩበት አካባቢ ኢትዮጵያ ውስጥ በነበርኩበት ባደግኩበት አካባቢ ያየውትን ነው መመሰክረው በነገራችን ላይ እና ከሙስሊም እህት ወንድሞቻችን ጋር በሰላም ነው የምንኖረው በጣም ነው ደስ የሚለኝ ቤታቸው ሄዳለውኝ በቃ እንደ ቤተሰቡ ነው የምንተያየው ምናልባት ይህንን ቪዲዮ ካዩ ኮሜንት ላይ ሲጽፉ ታይወት ይሆናል ማለት ነው እነኛ ልጆች እና አሉ እኛ አካባቢ ኢቨን ቤተክርስቲያን እንኳን ሰዎች ሲጣሉ መተው እንደ ሽማግሌ ሙስሊሞች አሉ አንድ አባትም አረሳቸው ሙስሊም አባት አሉ ና እንደ ሀገር ሽማግሌ ተብለው መተው ቤተክርስቲያን እንኳን መተው ያስታርቃሉ ድሮ ነው ምነገራቸው ቦታ ላይ እውነተኛውን ነገር የምነግራችሁ ና እንዲህ ቤተክርስቲያን ይመጡና ቤተ ክርስቲያኑ ግቢ ውስጥ ዛፍ አለ ዛፍ ጋ የተጣሉ የሚታረቁበት ቦታ ናት እና እዛ ጋር መጥተው አገር ሽማግሌ ያስታርቁ ነበር እና ያ ሰላማችን ያ ፍቅራችን ደስ ይላል እና በአካችሁን እህት ወንድሞቼ በሰላም በፍቅር አብረን ነው የሚገርማችሁ ነገር በጣም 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 ሙስሊሞች እህት ወንድሞቻችን ጋር እንደ ያደግኩበት ቦታ ላይ በተለይ ገንፎ በጣም ነው ወደ ከዚህ በፊትም ብዙ ጊዜ ተናገር ያለው በዚሁ በቻና ላይ ና ገንፎ ፐርሶናሊ ገንፎ በጣም ወዳሉ በጣም እኛ አካባቢ እንደም እንደ ባህል ምግብ እንደ ስፔሻል ምግብ ሆኖ የሚቀርበው እንደም ገንፎ ነውና በተለይ ሙስሊሞች ቦታ ላይ በጣም ጥሩ አርጎ ነው የሚሰሩትና በጣም ነው ገንፎቸውን የሚበላው በጣም ቆንጆ አድርገነው የሚሰሩት ቆሪ የሚባለ እንደም በዛ በነኛ አካባቢ የምትኖር ሊሎች ታቁት ይሆናልና በቆሪ ነው ገንፎ ይቀርባልና በወተት ተደርጎ በቂቤ እና በጣም በቃ ደስ ብሎ ነው ና ገንፏቸው በጣም ነው መወደው በጣም በጣም ኤንዌይስ ብዙ ለማለት ፈልጌ አይደለም እንደው ትዝ ያለኝን ነገር ለመናገር ያህል ነው በድጋሜ በመላው አለም የምትገኙ ውድ እህት ወንድሞቼ ኢትዮጵያውያን ኤርትራውያን እህት ወንድሞቼ የሙስሊም እህት ወንድሞቼ በድጋሜ እንኳን አደረሳችሁ ብያለው ባላችሁበት እንግዲህ መልካም በዓል እንዲሆኑላችሁ መልካም ምኞቴ ነው ይህንን ቪዲዮ ከቅንነት ሰዱት ውሰዱት በመልካም ጎን ውሰዱት መልካም በዓል እንዲሆኑላችሁ እመኛ እመኛለሁኝ ይህንን ቪዲዮ ከወደዳችሁት የላይክ ምልክቷን እየተጫናችሁ ሀሳባችሁን በኮሜንት ላይ እየሰጣችሁ ውጡ ባላችሁበት የእግዚአብሔር ሰላም የእግዚአብሔር ቸርነት አይለያችሁ ቸው እህት ወንድሞቼ መልካም ጊዜ